ሃይ ተመልካቾች እንዴት ናችሁ? እሺ በዚህኛው ቱቶሪያል ደግሞ እዚህ ጋር የምናየውን ሁለተኛ መለማመጃ እንሰራለን። ወደ ካቲያ V5 እንሄዳለን። ካቲያ V5 ሜካኒካል ዲዛይን ፓርት ዲዛይን እዚህ ጋር የምንፈልገውን ስሙን እንሰጠዋለን። ፓርት 1 እንበለው ለጊዜው ወይም ፓርት 2 ብለን እንጻፈው። ኢንተር ወይም ኦኬ እንለዋለን። አሁን እዚህ ላይ የፈለግነው ፕሌን ላይ let's do it on YZ plane እችን መረጥን ስኬች እንለዋለን። አሁን 100 በ210 የሆነ ቦክስ ድሮው እናደርጋለን። እዚህ ጋር ሰሌክት እናደርጋለን ሬክታንግል። መልካም እዚህ ጋር ዳይሜንሽን እንስጥ። ይሄንን 220 እናድርገው። እቺ በዚህ ቦታ ኤንተር ማለት እንችላለን። ይሄኛው 100 አሁን ይሄን ከአክሲሱ ሴንተር ለማድረግ ወደዚህና ወደዚህ ያለውን እኩል ኮንስትሬን እናድርገው። እዚህ ጋር 90 ነው የሚለው 220 ለሁለት ስናካፍለው 110 ይሆናል። ይሄንን ደብል ክሊክ በማድረግ 110 ብለን ኢንተር እንለዋለን። አሁን ሴንተር ላይ ነው ያለው እንደምታዩት ቼክ ማድረግ እንችላለን። ከዚህ አክሲስ እስከዚህ ያለው 110 ነው። ይሄ ማለት በዚህ ከለር በፒንክ ከለር አደረገው ማለት ኦቨር ኮንስትሬን ማለት ነው። ስለዚህ አንጠቀመው፣ ዝም ብለን ይሄኛውን ሄደን እናጠፋለን። እቺን ኮንስትሬን አድርገን ጨርስን ማለት ነው። ወደ 3D እንቀይረው። ኤግዚት። አሁን 3D ለማድረግ ፓድ እንለዋለን። እዚች ጋር ባይ ዲፎልት 20 ሰጥቶልናል። ስንት ላድርገው እያለን ነው እዚህ ጋር። ስለዚህ እዚህ ጋር ስንት እንዳለን ነው። እዚህ ጋር 40 አለን፣ እዚህ ጋር 60 አለን፣ 100 ማለት ነው። 40 ሲደመር 60 100 ይመጣል። ይሄንን 100 እናደርገዋለን። 100 ብለን ኦኬ ወይም ደግሞ ኢንተር እንለዋለን። እቺን ትመስላለች። አሁን ምንም ሳይቆራረጥ ቦክሱ ይሄንን ይመስላል። እዚህ ላይ እንደምናየው በዚህ በኩልና በዚህ በኩል የተቆረጠ ፓርት አለው ከ100 ላይ ማለት ነው። ስለዚህ 40 ከፍ ብለን ይሄን ቲ የሚመስል ነገር ድሮው እናደርጋለን ማለት ነው። 40 ከፍ ይላል። ስለዚህ በዚህ ፌስ ላይ ነው ማለት ነው ያለው። ይሄን ሰሌክት እናደርገዋለን ወይ ደግሞ በዛ በኩል ያለውን የዚህን ኦፖዚት ሰሌክት አድርገን ስኬች እንለዋለን። ኦኬ እስኪ ቼክ እናድርገው። ይሄ 100 መሆኑን ከዚህ እስከዚህ 100 ነው። ስለዚህ እንደዚህና እንደዚህ ይቆረጥልናል። አሁን ቦክስ እናምጣና አንዷን እዚህ ጋር እንደዚህ ድሮ እናደርጋታለን። እዚህ እንለቀዋለን። ሌላኛውን በዚህ በኩል ቢያንስ እኩል እናድርገው። እዚህ ጋር እኩል መሆን አለመሆኑን የሚያሳየን ይሄኛው ይበራል፣ እዚህ ይሄ ላይን ማለት ነው በዚህ ስትሬት መሆኑን። ስለዚህ ስትሬት አሁን በርቷል፣ መልቀቅ ይችላል። ወደ ውጭ የፈለኩትን ያክል መውጣት ነው። አሁን ከዚህ ወደ ላይ 40 ነው ያለው። ኮንስትሬን እናደርገዋለን። 40 ባይ ዲፎልት እንደዛ ነው የሰራ ነው። እቺን አረግን ማለት ይሄ እኩል ስለሄደ ይሄም 40 ነው። ከፈለግን ድሮ ማድረግ እንችላለን። ኦቨር ኮንስትሬንት ነው የሚለው እንተዋለን። አሁን እዚህ ጋር ይሄ ስንት ነው ወይም የሚቆረጠው ፓርት ምን ያክል እንደሆነ ነው እዚህ ጋር ማለት ነው። እቺ ይሄና በዛ በኩል ያለው 30 ነው። 40 ከላይ አይቆረጥም።
ሶ በ30 ይቆረጣል ወይም ፖኬት ይደረጋል ማለት ነው። ይሄ ማለት ከዚህ ላይን ከዚህ ኤጅ እስከዚህ ላይን ያለው 30 ነው። ኮንስትሬን እናድርገው። ከዚህ ላይን እስከዚች 30 መጥቶልናል በግምት ያስቀመጥ ነው ማለት ነው። ከዚህ እስከዚህ 30 ኦኬ ነው። አሁን ይሄን ከዚህ ተረፍ ማድረግ አለብን ቆርጦ እንዲያወጣልን። እዚህ ጋር የቀረው ፓርት ስንት ነው ማለት ነው? 40 ነው ማለት ነው። 30 30 100 ስለሆነ ይጠቅላላ 30 30 60 እዚህ ጋር የቀረው 40 ይሆናል። አሁን እቺን ጨርሰናል። ኤግዚት እንላለን። አሁን ፖኬት ነው የምንለው። ይሄ ማለት ወደዚህ እንዳለ እንዲቆርጥልን ነው የምንፈልገው። ስለዚህ ፖኬት እዚህ ጋር ይቻለች ፖኬት። አሁን ምን ያክል ወደዚህ ሊሄድ እያለ ነው ያለው? ስንት ነው ወደዛ? 220 ነው አይደል? ወደዛ ይቺን እዚህ ጋር 100 የሚለውን 220 ማድረግ ወይም ደግሞ ዳይሜንሽን የሚለው ውስጥ ገብተን አፕቱ ላስት እንለዋለን። አሁን እዚህ ጋር እንደምታዩት እስከ መጨረሻው ቆርጦልናል ማለት ነው። ኦኬ እንለዋለን። ይሄ ነው ኦኬ። ስለዚህ እቺን ትመስላለች። እሺ አሁን ሰርክሎችን ድሮ እናድርግ። ይሄን ጥግና ሲይዘው እንዲመቹን ከፍ አድርገን ሌላ ቦታ ላይ ማስቀመጥ እንችላለን። እዚህ አካባቢ ይቀመጥ። እቺን ወደ ውጭ እናድርጋት ወይ እዚህ ላይ እንለጥፈዋለን። አሁን ሰርክል ይዣለሁ። ይሄን ክሊክ አድርጌያለሁ። እዚህ ሴንተሩ ላይ ስለሆነ ያለው ሴንተር ላይ ክሊክ አድርጌ ድሮፕ አደርገዋለሁ። አሁን ኮንስትሬንት ቻት እዚህ ጋር 25 ነው አይደለም የሚለው እዚህ ጋር ዲያሜትር 25 ነው። ባይ ዘ ወይ ይሄና እነዚህና ይሄ እኩል አይደሉም። እዚህ ጋር ዳይሜንሽን ችግር አለበት። እቺ 25 ብትሆን እነዚህ 25 አይደሉም 20 ናቸው። እናስተካክለዋለን እዚህ ላይ። ስለዚህ 25 እናድርገው። ይሄኛው 25 ብለን ኢንተር እናደርገዋለን። አሁን እዚች ጋር ከዚህ እስከዚህና ከዚህ እስከዚህ እኩል መምጣት ስላለበት ከሴንተሩ ቼክ እናድርግ። ከዚህ ኮንትሮል ይዘን እስከዚህ ያለው ኮንስትሬን እናድርገው። ስንት ይላል እዚህ ጋር 20 ነው። 40 ስለሆነ ልክ ነው። ሴንተር ላይ ነው ያለው። ኦኬ ነው ይሄ። አሁን እዚህ ጋር ደግሞ ትንሽ ሰርክሎችን ድሮ እናደርጋለን። አሁን ሰርክሉ አይታየንም አይደለም እዚህ ጋር ወስደን ስለለጠፍ ነው። ይሄኛውን አንስተን እንፈልገው እንደዚህ ሰርክሉ ይሄው እዚህ ጋር ሰርክል ክሊክ እዚህ አካባቢ ክሊክ እናደርገውና ዳያሜትሩ 20 ብለናል። ይሄ 25 ነው። ይሄና ይሄ ስለሚለያዩ አሁን ከዚህ ወደዚህና ከዚህ ወደዚህ እኩል መግባት ስላለበት ይሄ 30 ነው። ከሴንተሩ እስከዚህ 15 መምጣት አለበት ማለት ነው። ኮንስትሬንት ከሴንተሩ እስከዚህ ነው 15 ደብል ክሊክ 15 ኢንተር። ከዚህ ወደዚህ ደግሞ ስንት መግባት አለበት? ኦኬ እዚህ ጋር ተገለጸም። ስለዚህ 15 እናድርገው። ምንም ችግር የለውም። ይሄ ግዴታ ስለሆነ 15 ከዚህ ኤጅ እስከዚህ 15 እናድርገው። ከዚህ እስከዚህ ይሄ 15 ኢንተር። አሁን ይሄንን እዚህ ጋር ሌላ ድሮ ማድረግ አይጠበቅብኝም። ሚረር አድርጌ አመጣዋለሁ። ሚረር ለማግኘት አሁን እቺን ጎትተውና የቻት ሚረር እዚህ ጋር። ስለዚህ ሚረር ክሊክ አረግና እቺን ሰርክል ክሊክ አርጌ ሚረር በዚህ ስለው እዚህ ጋር ያመጣልኛል። ይሄ ፕሌኑን ነው አክሲሱን ነው ሴሌክት ያደረኩት። አሁን እዚህ ጋር ሴንተር ላይ ተነስተን ቢሆን ኖሮ እቺ አክሲስ እዚህ ጋር ሆና ቢሆን ኖሮ በዚህኛው ሚረር እናደርግ ነበር። ነገር ግን ይሄን ድሮ ማድረግ ይጠበቅብናል ማለት ነው። አሁን ሌላ ሰርክል ድሮ እዚህ ጋር በዚህ ስትሬት ሄዳለሁ። እዚህ አካባቢ ዲያሜትሩ 20 የሆነ ሰርክል ድሮ አደርጋለሁ። 20 ኢንተር። ከዚህ ወደዚህ 15 መሆን አለበት። ሶ ኮንስትሬንት እንለዋለን። ከዚህ እስከ ሴንተሩ 20 ነው የሚለው 15 እናደርገዋለን።
15 ወደ ውስጥ ከዚህ እኩል ስለሄደልን 15 ነው። ቼክ እናድርገው እስከዚህ ማለት ነው 15 ነው። ሶ እቺን ደግሞ እዚህ ጋር ሌላ ድሮ ከምናደርግ ሚረር እናደርጋታለን። እቺን ሚረር ክሊክ አድርገን ይሄን ሰሌክት ከዛ በዚህ አክሲስ ላይ በሆሪዞንታሉ ስለው እዚህ ጋር አመጣት ማለት ነው። አሁን ድሮ አድርገን ጨርሰናል። ኤግዚት እንለዋለን። አሁን ወደ ታች ፖኬት እንዲያደርግልን ነው የምንፈልገው እዚህ ጋር እንዲበሳው ማለት ነው እዚህ ጋር። ስለዚህ እዚህ ጋር ይሄ ከፍታ ቦታ ላይ ነው ያለው እዚህ ሰርፌሱ ላይ አይደለም። አሁን ፖኬት ስናደርገው የምንሰጠው ዳይሜንሽን ይወስነዋል ማለት ነው። አፕ ቱ ላስት ይላል። አፕ ቱ ላስት ማለት አሁን እስከ መጨረሻው እንዲበሳልን ማለት ነው። ከፈለግን ደግሞ ይሄንን ዳይሜንሽን ላይ አድርገን የምንፈልገውን ያክል እንሰጣለን። ነገር ግን አፕ ቱ ላስት እንበለው። አፕ ቱ ላስት ኦኬ እንለዋለን። አሁን እስከ መጨረሻው በስቶልናል። በታች በኩል እንዲህ እንችላለን ማለት ነው። ይሄን ይመስላል ውድ ተመልካቾች። በቀጣይ ክፍል እንገናኝ። ይሄን ለዛሬ በዚህ እንጨርሳለን። ቀጣይ ተከታታይ ክፍሎችን ለማግኘት ከታች በሚገኘው ሰብስክራይብ አድርጉ። ከፊት ለፊቷ ያለችው የደወል ምልክት አንድ የጫን በማድረግ ሁሌም እንዲደርሰው ያድርጉ። አስማማው አሰፋ ነበርኩኝ። በጣም አመሰግናለሁ። መልካም ጊዜ